እሷን ምታረጉ ትንሽ አይሸምም እንዴ? በቃ ትዝ ብለይ ነው በቃ ታዛዥነቷ አንተ ዝም በለ አሉኝ ዝም በል ልጄ ነው እንጂ ልጄኪ ታዛዥነቷ እና ለምን አልልክም? እኔ እሷን እንደው ምን ከሷን እንድትማር የሚፈልገው ትምርቶች አሉ። እውነት እውነት ነው። አንተ ዝም በል ማላክም እግዚአብሔርን ፍቅር ታይ እራሱ አንድ ጸባይ መጉደል ነው። እኔ ስናገርሽ ዝቅ ብለሽ ጸጥ ብለሽ ማዳመጥ አለብሽ። ያምር ባሪያ ማንጉስ ኮር አለ ለምን እናንስ ባለም ማክበር አለ በሚስት ቪዲዮ አስተካክያለሁ። ወደ ቪዲዮአችን ናት። ስልኬን አቀበኝ እስኪ አንጁስ። ቤተሰቦች ዛሬ በአዲስ ቪዲዮ ከች ብለናል። ባተሩን ክፈችና አምጪ። ማናት እቺ? አባቴ እ? እቺ ማናት? ማናት ምንድነው? አረ ቪዲዮ ላይ ነኝ በኋላ እንትን ላልን ስለሷ በኋላ አስረዳሻለሁ። እውነትህን ነው? ቪዲዮ ላይ ነኝ እና ምንድነው አባ ቪዲዮ መቅረጥም ይችላል ነው ምንድነው እሱ ስክሪን ከበር ላይ ያለው ስለሷ ምን አስጨንቀሽ በኋላ አስረዳሻለሁ። አሁን ቪዲዮውን ስራ። አይን ቆርጬ አውጣዋለሁ ይልቅ ሳፍጥኝ። አባ በዚህ ሙድ ቪዲዮ አልሰራም። እዚህ ጋር የነበረው ያዶናኒ ፎቶ ነው። ማናት እቺ እ? አንቺ ስለሷ ምን አስጨነቀሽ? ለምንድን ነው ወደ ቪዲዮአችን መስራት ካለብን ፍቅር ቪዲዮ አንሰራም እንዴ? አንተ ስልክ ላይ እኮ ስክሪን ከበር ሆነ ያየዋት። ምን አይነት ምስትሻልች? እኔ ምን አውቃለሁ? ቤተሰብ በቃ አጋጣሚ አርጋት ነው ቴሌግራም ቅድም አጋጣሚ ዝም ብለ ሰላም ይያለች ዝም ብለ የሆነ የሆነ ነገር ተዛለኝና ሲአረኳት። ማለት የሆነ የሆነ ነገር ተዛለኝና አረኳት ስትል አልገባኝም። ያዶናኒ ፎቶ አልነበረ እንዴ ስክሪን ከበር ነበር? ግን አጋጣሚ ቅድም ነው ያረኳት። ጧት ላይ ማይተሽዋል እናንተ ነው እኮ? አዎ ጧት ላይ እኮ አሁን ነው እያየሁት እኮ። ያረኳት ይሄን ቅድም ላይ ነው ቴሌግራም አጋጣሚ ስናወራ በዛ ነው። ማለት ቴሌግራም ነው በቃ እኮ ጥያ ሲሆነ ሰው አንቺ በሆነ አጋጣሚ ተስተውሽ ሰው ይኖር ይል አጉድ። ዛሬ ደግሞ ማለት አልገባኝም። ትዝብለኝ እኮ ማናት ነው ምንድነው እኮ እኔ ትዝታ ምናምን አይደለም እኮ አጋጣሚ ነው ያረኳት። በቃ ፍቅር የልቁርስ ይሄን ቆርጬ አውጣለሁ ወደ ቪዲዮው እንግባው። እኔ ቪዲዮ አልሰራም ስለዚህቷ መጀመሪያ ንገረኝ። አታካት ምን ልጅ እኮ ባለፈው የነገርኩሽ ልጅ ናት እኮ። እኔ ባለፈው ምንም የነገርከኝ ነገር የለም። አታጅ ወይ አባ ተናገር። ያማል እንዴ ቪዲዮ ትላለህ እንዴ? እንት እንደቀ ለምን ሲጀመር ስልከና ቀበኛል ከው እንዳይል ነው እንዴ? ምን ማለት ነው? አንተ ግን ሰሞኑን የተለየ ባህሪ እያመጣ ነው። ጭራሽ ትዝ ብላይ ምን አማናት ነው ምል እ በቃ አንቺ ስለሷ ምን አገባሽ? ምንድነው ይሄን ያልማጨን? ምን አገባሽ? እሷ ስለሷ ምንም የሚመለከትሽ ነገር የለም እኮ። ስክሪን ላይ እኮ ነው ያለች የስልክ ስክሪን ከበር ላይ። ስልኩ የማን ነው? ያንተ። ያንተ ማለት ደግሞ የኔ ነው እንዴ? የኔ እኮ ነው። እንዴት ያንቺ ይሆናል? ማለት አቦኒ አልሳኩ አይደለም። ስለዚህ ራሴ ስልክ ላይ አጋጣሚ ይሄ ኦሬዲ ኢን ዘ ፓስት ነው ያለፈ ነገር ነው። ምንም ያናድድም ስሜታው የሚያረግ ነገር የለውም። ግን የበፊት ስልኬ የበፊት ነገር ነው ኦሬዲ ያለፈ ነገር ነው። አጋጣሚ አርጋታለሁ ለሱ ይቅርታ። አንተ ጥያቄ ማናያት ነው እየተባልክ ያለው? አታ ነገራት የበፊት ጓደኛ ነበረች ኢን ዘ ፓስት ነው አልኳት። ደግሞ ነግሬሻለሁ እረስተሽ ካልሆነ ጓደኛ ነበረች። አጋጣሚ ሰላም ብለኝ እንደወለድኩ ሚስት እንዳገባውም ታውቃለች። ግን ሰላም ስትለኝ መለስኩላት። ለምን አረካት? እሺ ምን የሚያስደርግ ነገር? የምር እኔ በምን አጋጣሚ እንዳረኳት አላውቅም። ለዛ በጣም ይቅርታ። እኔ እንድትናደጅብኝ አልፈልግም። ኧረ አንተ ዝም በል አፍን ዝጋ። ምን ማለት ነው? ማለት እንዴት አወራሃት ሲጀመር? ለምን ታዲያ የልጅን ፎቶ ሁሉ እኮ ልኬላታለሁ። ያንቺን ፎቶም እስከ ቀላይ አትቀላቅላት። ቀባጥራውን ትክክለኛ ጥያቄ ነው የተጠየቀው። ትክክለኛ መልስ መልስ። ምንድን ነው እንዲህ እንዲህ የምትዘከዝከው? ለምን አረካት? ማናት ነው እየተባልክ ያለው? የልጅን ፎቶ ላክ ያንቺ ፎቶ ላክ። ምን አገናኘው? ጥያቄና መልስ አትለይም እንዴ? ይሄን እናስቀምጠው ቪዲዮ እንስራ የምትለኝ
بفيت جن فكرني برشة جينات من لانش هاي دبكة. نقرأ هنيا ليش تجاكش كان بيت نقرأ هنيا الجين أهو لا من عارك كات نو بربرز لا من عارك. أني أهو لا من دارك كات. أني ناس تاندي تسوان عارك كات ممكن أسوي كات. سنو لي أنا دري ميشون. أي نين تسمعين ببر بفيت كمن يوان يعرف كبات مكيا عندنا أونلاين كدم قبل شارك كدم قدم قبل شيء فيديو شو من دال على تفاشم بزا بزا ليلاس ميتنا ليلاس أوست قبل. أونتين. أنا أقول لك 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 كذا أقول لك أنا أقول لك أني لندت من دون علاج. أوكي تل بتشاني إنجا. بزونا جروا. سوا بزوج زيت. تازة زينة بربزة بزة. نوندوم كميستي. كانش قال لونش غرندت فتاوي. كانش قال لونش غرندوم لما فتات في الجين نوندوم يا ماكر قاتنا برلزام. ماذا تسوان ماكر يا جي يا ماكر قاتنا بر. من شكر الله سو قال فك أوراجي. أنت بس تيجي أنا عندي. تجوزك كسائر بزة. أنا أقول لك أنا أقول لك أكو تأكل سلازي ساكت تازج أشجع. نبكى أنا لم أكن أعرف أنني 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 أعرف أنا أقول لك أنني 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 أنا راسي والله لمبي يزو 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 راسي عليهم من دي من مكون نورمال نجر زم بال يين ولون نورمال نجر لبكرتي يطلع كاتشو من عمل يين نورمال نجر نو رباك يني ود نورمال نجر نو يني ود سوكنا تيني ود يارك نجر نو لا تدا ويال كاتكو من مارس نو لبكر سما لالك من عمل نبال لان نيل بكر سلاف كنا لك هالله اسو من دي ايه اسو هلاك اتشوكو مي هنات هنا يمر سجمر انت قزي ستيا وراتكو نقر كينكو تزبلا اني كر ركاسيني شكرتها بكا اني كر مبياسيني شالف لكم انت عطاس مسل عطاس مسل بك ايه دي رزا بكا تاما قرم هندي انسا وزاو ارنا تقاستار كين راش عندي تقدم متابك أودا ورجينجكو كلين تونا أنا قابي يدلي على متهم مناس من لسه عندي ما متشي أنا بكا عندك تشين علىش بيجي متو بساتو هي ميات الله نقرأ دلهم جن كم متو بولا يعني تص أبي بكا أي إنتني جالشنو فكر رف يعون كاني إني لنقرش مفعلي جونا جر إني منقرش نقرأ دامشي بكا أنا ياهوني سوان الناس فيها رجع راسو يعني شنو كذكرن
የውነትን ነው ታረቀው ነው ይሄ ምን የሚያናድድ ነገር ሄድ አንድ ባል ለወደዳ ሚስቱ ምንም ታርግ ምን እንደዚህ ማድረግ የለብሽም ብሎ ሊመክራት ይችላል እንጂ ነገርኩሽ ማስተካከል አልቻለሽ ፋስት የነበረችው ላይፍ አስተውሶ ሌላ ጭራሽ ፕሮፋይል ማድረግ መጻጻፍ ቴክስት መደረገሽ እንተያያለን የምር ለዛ ከሆነ ማለት ነው እንደዚህ ማድረግ ምን ያህል እንደሚያናድድ እኔ አሳያለሁ ማለት ምን ማለት አለው ማለት አረብ የምር ነው ያልሳኩም እና ታዲያ እንዴት እንደምናል እንዴት ማለት በአማርኛ ስረጂ ማለት እኔ መጻጻፋለሁ እንደዛ ከሆነ መጻጻፍ ካለብኝ ማለት ነው እንዴት አንቺ ከሌላ ሰው ጋራ አረባክ አንተ ከሌላ ሰው ጋር አኮን እየተጻጻፈ የኔ እኮ ኖርማል ነው አልኩሽ ዩ ቴሌግራም እኔ እዩልሽ እኔ ማን ማንም ይፍረድ ከፈለክ ፕሮፋይል አላረኳትም ይችላል ፕሮፋይል አላረኳትም ፕሮፋይል ይሻላል ስክሪን ካቨር ስልክ መከፈቻ ላይ ስክሪን ካቨር ደሞ አጋጣሚ ፎቶ አመጣውልኝ ነው የኔ ስልክ ይቃጃል ሲነካ ስልኬ ስለሚቃጅ ነው እንጂ ይሄ ከፈለክ አልኩኩ ይሄን ቪዲዮ ፖስታ ማንም ሰው መናገር ይችላል ስተት ከሌለብህ ማለት ነው ይሄን ካረክ ደግሞ ያልፈስ ያለፈ ነው እህቴና ወንድሜ ነው ምን ይባባል ያ ያልፈው እህቴ ወንድሜ ስትባባሉ ግን አላየሁም የኔ ውድ ወይዬ ነው ስትባባሉ ያያለሁ እሱናት ያለቻ ታዳ እህቴ ነው ያልኳት እኮ ነው መጀመሪያው ላይ እኮ ይሄው መጀመሪያው ላይ እኮ ፍቅር ወይዬ ነው የሚለው እህቴ የሚል ይሄው ይኸውልሽ ኢሳ ይሄው ማየት ይቻለሽ እኮ አታሳይ በቃ ተው ማየት አልፈልግም ምን ሆነክ ነው እንዴት እንደማያናድድ እኔ ተጻፍ ያሳያለሁ አንቺማ እኮ አልሰማኝ ብለሽ እኮ አሳየሽኝ እኮ ያሌለ ይሄ ለምን አገናኘው ይሄ እኮ አለመታመን ነው ይሄ እኮ ቺት ነው ይሄ ማወቅ አለበት ካሰብሽ እንደፈለግሽ አስቢ በቃ አታናጭኝ ነው በቃ እንደዛ ምን አይ ይሄ እኮ ነው